እግዚአብሔርን ቃል በሩ ሲከፈት መንፈስ ቅዱስ ወደ ልቤ አንድ ቃል አመጣ እሱን እግዚአብሔርን ቃል አነብላችኋለሁ እንደዚህ ይላል ሁላችንም የምናውቀው እግዚአብሔር ቃል ቂሮስ የለም አንተ አለክ አንቺ አለሽ እስኪ ቂሮስ የለም በሩ ሲ እኔ አለው በሉዋ እኔ ስላለው በሉዋ ዘመኑ የኔ ስለሆነ ተራው የኔ ስለሆነ ከዚህ በኋላ በሉዋ ደርሻለም መለስም ዘልቀ ገንገባለው ከጎናጅ ያለው ሳቅ በሉን አይገርምም ተከፈተ እኮ በሉት ከዚህ በኋላ ብቻዬን ሳልሆን ዘርዘሬን አስከትዬ ሟርተኛን ግራጋብቼ ክፎችን አስጨንቄ የምገባባት በሩ አውቆ ተከፍቶልኛል አጨብጭው ዘዶ ከዚህ በኋላ ብቻን ጥሉ ጥላትልም ሰራዊት አስከትላለ ምነው ረገጥ አርገ አማን በተለይ እግዚአብሔር መንታ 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 ይሰጣሃል የጤንነት መንታ ያገኛሃል የበረከት መንታ ያገኛሃል የበሮች መንታዎች ያይ አንዱን አታርቀሰው ማርጣ ተገባ ተከፈተ አማን ካለ አማን ይባላሞ ፈራ ጂሰስ አረ ኢየሱስ በዚህ ቤት አለ አትጠራጠር የማገለግለው ጌታ መሰከረ ከዚህ በኋላ ብቻሽን ጥሉ ጥላቴ በዚህም በዚህም ትይዛ ተገባ ቀኝም ይስፋፋል ግራም ይስፋፋል የፊትም ይስፋፋል የኋላም ይስፋፋል ይሄ የሆን ዘንድ ቃል መጥቶልሃል አረ አሜን በላይ በጌታ ላንብብላችሁ ሁለት ነገር እናገራለሁ አንተ ክብር አለ እዚህ ቤት Anaya setara jakotaya ilibitano saya ene yandanno chachu ber ndet ndemikefeta qalachu zuto yetekemete yalle bet ndetekefeta satak wonberu lay qochetalal esu ndemezgatu zegichalle bulo qochu bulo wore siawara anta wannaw tegentlo tegeba qanyi gafar gena amen balay jesus ixiaber mesekere ማስተር ኪ ኢየሱስ ይባላል አያናያይ ከዚህ በኋላ ያንተን በር ማንም አይዘካው ኦሪጂናሉ ኢየሱስ ከፍቶልሃል ቀኝ ከፋር ገና ተከፈተ በለኛ ጭንገፋ ከፊቱ ላይ ይመታ ጨምርና ተከፈተ በለኛ አስለቃሹ ይዋረድ ጨምርና ተከፈተ በለኛ እባቡ የተረገጠ ይሆን አመረና ተከፈተ በለኛ ሊያዋርድ ያቆመ ወደ ኋላ ይውጠቅ ደርሰማ ደርሰሽማ ከዚህ በኋላ አዝነሽ አትመለሽ ደርሰሽ ተመላለሽበት ተጠርተሽ ተገቢበታል ቀኝ ከፋርገና ተራው ያኔ አዳው በለኛ የአፍን ቃል መዳን ያለም ያስወርሰ የማገለግለው ጌታ መስከረ ከዚህ በኋላ ደርሰ አትመለሽ ዘልቀት ገባል እኔ ለሊት እግዚአብሔር አንድ ነገር ይናገረኝ ነበር እንዴ ይላል መጽሐፍ ቅዱስ እሺ ተጨንቆ የመጣ ሰው በጣም ተጨንቀ ያለ ወሆነ ጉዳይ ያላችሁ ሰዎች ያ የተጨነቃችሁ በጉዳይ ለመስካና የብዘት ይሆናል የከሳ ሳይሆን የሞፈር ይሆናል የማና ሳይሆን የመብዛት ይሆናል አጣበ በላይ በገት እና ለኔት ላይ አንድ ሰበር መልእክት ልቤ ውስጥ መጣ ምን እንደሚታጋላችሁ ባስጨነቋቸው ጊዜ እሄ ዛሬ አንተ ላይ ተፈጸመ እሄ ዛሬ አንቺ ላይ ተፈጸመ ኮንፈርት ያጣሽበት ጉዳይ የመብዛት ጉዳይ ይሆንልሻል ግራ የተጋባሽበት ጉዳይ የምስጋና ፕሮግራም ይዞ ይመጣል አራማይ ካላማ ያኔ ባላይ ለሰው ወይ ተሽ መፍቲያ ታሽበ ጉዳይ ዮሐና ቢሮ እደሸ ተከራተሽበ ጉዳይ
ዓለምን ሻለኛል ያሽባ ጉዳይ አትጠራጠሪ መስጋና እየተዘጋጀበት ነው። ሰማይ ነገሩን ቀይሮታል። ሰማይ ነገሩን ቀይሮታል። ቀኝ ከፋርግና የተጨነቁበት ጉዳይ በለኛ ከዚህ በኋላ እግዚአብሔር በለኛ ለመስጋና ቀይሮታል። አጨብጭበ ለጌታ ላምብብሽ። ይሄ ያውኑ መልእክት ነው። ሰበር መልእክት ነው። ምን አመን በተሉ እዚህ ያላችሁ መንፈስ ይውደቀባችሁ። እዚህ ያላችሁ ፕሮግራም ከማድነቅ ይዛችሁ የምትያዱበት እሳት ይውደቀባ። እና 45 ላይ እንደዚህ ይላል፣ ሁላችንም እናቃለን። ዝም ብላችሁ ስሙኝ። ነኝ እግዚአብሔር ለቀባውት አህዛብንም በፊቱ አስገዛ ዘንድ አልገዛ ያለ ነገር ዛሬ እጅ ይሰጣል። አሜን በላይ። አልገዛ ያለ ጤንነት፣ አልገዛ ያለ ፋይናንሻል፣ አልገዛ ያለ የሆነ ሽሪንክ እያደረገ እንደዚህ ፋይቨር እያደረገ እንደው ዛሬ ጉድሽ ፈላ ያለ ሁሉ እጅ መስጠት ይጀምራል። አስገዛለት ዘንድ የነገስታትን ወገብ እፈታ ዘንድ በሮች እንዳይዘጉ። ወይኔ ጉድ! ዛሬ ምኖች እንዳይዘጉ። ስለዚህ እየዘጋ ያስቸገረ እጅ ለዘላለም ላይዘጋ ይቆለፈበታል። እግዚአብሔር ዛሬ ዋናውን ይይዝልሃል። ታው አሜን በለኝ። ቀኝ ከፍ አድርግና ዛሬ ዋናው ይያዛል በሉ። ሲ ከዛ እንደዚህ ይላል፣ እዩ እንዳይዘጉ መዝጊያዎቹንም በፊቱ እከፍት ዘንድ ቀኝ እጁን ለያስኳት ለአስናቀች። ስምን አስገባ። ስምን ቀኝ እጁን ለያስኩት ለመስፍን። ስምሽን አስገቢ። ቀኝ እጇን ለያስኩት ትፍን። ስምን አስገባ። የስ ዛሬ ነው፣ ዛሬ ነው መዝገብ የሚታዩ ጣልቃ ሲገባ ጌታ እግዚአብሔር አንዳንድ ቤት ጣልቃ እየገባ ጣልቃ ከሚገቡ ሰዎች መካከል አንዱ አንቺ ነሽ። እምባል ሊያብስ ጣልቃ ይገባል። አሮጌ ነገር ሊያነሳ ጣልቃ ይገባል። አልነቀል ያለ ያስለቀሰሽን ሊያነሳ። አጨብጭባችሁ ለጌታ ክብር ሰጣላችሁ። እግዚአብሔር የቀባይ መሰከር። እግዚአብሔር ጣልቃ ሲገባ አንደበት በምስጋና ይሞላል። አንደበት በምስጋና ሲሞላ ማጉረምረም ይመት። ተዋሜን በላይ በጌታ ለትንቢት ወረፋ አትይዝ። እሷ ጋር ከገባ አንተ ጋር ይመጣል። እሷ ጋር ካወራ አንቺ ጋር ይመጣል። ቀኝ ከፍ አድርግና እግዚአብሔር ጣልቃ ይገባል በለኛ። ልናገር እስኪ ነገሩ እግዚአብሔር እጅ ላይ ያስቀመጠ ጀግና አለ እዚህ ቤት። እርግጠኞች ናችሁ? እንደ ነቢይ ስሙኛ። እግዚአብሔር በእጅ እኮ አስቀምጫለሁ የትዳሬን ጉዳይ በእጅ እኮ አስቀምጫለሁ የልጆቼን ጉዳይ በእጅ እኮ አስቀምጫለሁ የሆነ ጉዳይ ያላችሁ ሰዎች መልእክት ይዤ ልመጥቻለሁ። እግዚአብሔር ጋር ያስቀመጥከው ነገር ተውቦ ይሰጠሃል፣ ተሰርቶ ይሰጠሃል። አራሚያን በላይ ሊሞት ያለ ነገር ወደ ሕይወት ተቀይሮ ሊበላሽ ያለ ነገር ተስተካክሎ አማኑኤል ዛሬ ይሰጠሃል። እጁን ለያስኳት ለማ ለራሳችሁ ስማችሁን አስገቡ። አሁን አንዳንዶቻችሁ እንደዚህ ስና ባይዘዌ መንፈሳዊ ዓለም የእምነት ዓለም ነው። የአእምሮ ዓለም ሳይሆን የእምነት ዓለም ነው። መድኃኔ ዓለም አለማመናችሁን ወደ ማመን ይቀይርላችሁ። አሁን አንዳንዱ እኮ እንደዚህ እኔና እሱ ምንድኑ ባልና ሚስቶች እንደዚህ የሚያደርግ እንደዚህ ከዚህም በላይ ያደርገናል። አጨብጭባችሁ ለጌታ ክብር ስጥ። ምክንያቱም የዓለምን ጠቢባኖች እንዲያሳፍር የዓለምን ምን ሞኝ ነገር ሞኝ ነገር የዓለምን ብርቶች እንዲያሳፍር የዓለምን ደካማ ነገር። አሁን እዚህ የተሰበሰብን ደካማ እንመስላለን አይደል? አትጠራጠር። የብርቶች ብርቱ የጀግኖች ጀግና አንተ ውስጥ አለ። አንድ ታሪክ እየተሰራ አራማይከላ መሪ በላይ ቀኝ ከፍ አድርግና እግዚአብሔር ትልቅ ነው በለኛ። አንደኛ በፊቱ በፊቱ ምን እላለሁ? በማፊት በማፊት በአስናቀች ፊት በመስፍን ፊት በበረከት ፊት ሰንበሪ ስማችሁን ጥሩ። ማን ይሄዳል? ስለዚህ እግዚአብሔር መሄድ ከጀመረ መዋርተኛ እንደዚህ ጧ ምን አሜን በተለይ
برزاكي توه كذا نزيله بفيدي يدالك ترى روجين تككل أدرقاله يناسون تجوش من الاله سلازي تككل يادرك يوطال لي صبر يوطال كذا وردي لنا من الاله مسالج عندما يزقو يناسون تجوش صبرالي يبرد مور وراء وقورتالك بس مه يمترى يسرائيل أملاك أكزيابير أنين دهونك تاوك زند بجلما ينبرجو مزقب سأتب لسماي بسور يتكمتاجون دهنت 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 نومي لو نومي لو عرض موكم بس يابت مي فالكسو ايو عبت سنت ايننت عبت سنت غنزة بجانداتاسو يتيننت عبت يموغس عبت يمنور عبت من نوامين بتلاي بسور አሁን ይሄን ቃል ሳነብ ማለት ነው በሩ እንደተከፈተ የእግዚአብሔር ሰው ለምልክት ወጣ ግባ እንዳለ ወጣ እንደገባ ምልክት ይሆን ዘንድ የተሰወረ ተጠርቶ የሚሰጥ ሰርፕራይዝ ያለበት ምስጋና ፕሮግራም ያለበት ሰውይ ጠርታ የግብዣ መታደርግበት አንድ ነገር ወደ ቤቱ ገብቷል አጨብጭባችሁ ለጌታ ክብር ስጡ እስቲ